ያሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ የማሽከርከር ብቃት ልምዱ ወደናችሁ ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፋሳ ቢዞ አይታሰብ ፍጹም ጉዞ የወገንደም ገንቱ እንዳይፈስ እናሽከርክር ያንደስ በተሽከርካሪ አደጋ ህይወቱን አካሉንና ንብረቱን የሚያጣው የህብረተሰብ ክፍልን በኢትዮጵያ ጠራው እናት አባት ወንድም እህትና ልጅ እንዲሁም የቅርብ ዘመድና ቤተሰብ ወይም ጓደኛውን ያጣው ሰው በዛት እንዲህ በቀላል ገልጸን የምንጨርሰው አይደለም። በመንገድ ላይ የትራፊክ አደጋ ህይወቱንና አካሉን ከሚያጣው ህብረተሰብ ባሻገር በርካታ የንብረት ውድመቶች ይደርሳሉ። ይህም የመንገድ ላይ የትራፊክ አደጋ በከፍተኛ ደረጃ የሀገርን ኢኮኖሚ የሚጎዳ ጉዳይ ያደርገዋል። እናሽከርክር ተጠቅቀን ድካም ክንፍ ሳቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር እያልንከስ። ሰላም ጤና ስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ በዛሬው ፕሮግራማችን የመንገድ ላይ የትራፊክ አደጋ በሚያደርሱ አሽከርካሪዎችና ጉዳት በሚደርስባቸው ግለሰቦች ላይ የሚደርሰውን ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳቶችን በተመለከተ እንዳስሳለን። አብራችሁን በመቆየት ፕሮግራማችንን ትከታተሉን ዘንድ ጋበዝን። አሰብንበት ለመድረስ ንበርከስ እኛ ክረኞች በጉዟችን ያላፊነት ድርሻ አለብን። ባትነግባ ክልክል መንገድ አደጋለው አንራመድ ግድ ይላል። የመንገድ ላይ የትራፊክ አደጋ መቼና እንዴት እንደሚደርስ የማይታወቅ እየሆነ ከመጣ ሰነባብቷል። በአሁኑ ሰዓት ወጥቶ መመለስ ስጋት ሆኗል። ምክንያቱም በየጊዜው የምንሰማው አደጋ አሳሳቢነቱ እየጨመረ መጥቷል። እስኪ ለቃለ መጠይቅ የተባበሩንን እንግዶች ስለ መንገድ ላይ የትራፊክ አደጋ አስከፊነት ጠየቅናቸው። መንገድ ላይ የትራፊክ አደጋ በሁለቱም ወገኖች ላይ ነው ጉዳት ሊያስከትል የሚችለው። አደጋ ባደረሰው አደጋ በሚደርስበትም ከነሱ ጀርባ ደግሞ ቤተሰቦች አሉ። አሰቃቂነቱ ከአደጋው ጀምሮ እስከ ቤተሰብ ሊደርስ የሚችል ነገር ነው። ምክንያቱም አሁን አደጋ አንድ ሰው ካደረሰ ያው በህግ መጠየቁ አይቀርም። ከጀርባው ደግሞ እሱ የሚጦራቸው ቤተሰቦች ይኖራሉ፣ ልጆች ይኖራሉ፣ ሚስት ትኖራለች። ስለዚህ ቤተሰቡ ላይም የሚደርስ ጉዳት አለ። በተመሳሳይ ደግሞ አደጋ ደርሶበት ህይወቱ የሚያልፍ ሰው ወይ አካሉ የሚጎል ሰው ደግሞ በተመሳሳይ እሱ የሚያስተዳድራቸው እንደዚሁ የሚጦራቸው ይኖራሉ፣ የሚያሳድጋቸው ይኖራሉ። እነዚህ ሰዎች ላይም ከፍተኛ ጉዳት ያስከትላል። ስለዚህ የትራፊክ አደጋ በሁለቱም ወገኖች ላይ ጉዳት ያስከትላል፣ የሀገርንም ኢኮኖሚ ይጎዳል። አሰቃቂነቱ ከአደጋው ሲፈጸም ጀምሮ እስከ ቤተሰብ ድረስ የሚደርስ ነው። እግሬ ሁለቱ እግሬ ይሄ ሁለት ተሰብሯል፣ ይሄም ሁለት ተሰብሯል። አሁን እዚህ ህክምና ላይ ነው የምገኘው። በራሴ በቃ ምን ተረጋግቶ መንዳት ነው የሚመስለው የለም። በቃ ያንን ለነገ ህይወት ለመቆየት ሲፈለግ ተረጋግቶ መንዳት ነው የሚመስለው ነገር የለም። ምንም ቢሆን ምንም ማለት ነው ለነገ ለቤተሰብ ለማስተዳደር ወንድሞችን ለመርዳት ተረጋግቶ መንዳት ነው የሚመስለው ነገር የለም። አደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፍ ሳቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር እያልንከስ። ከትራፊክ አደጋ ብዙ ነገር ሉዝ እናደርጋለን። የመጀመሪያው ነገር ምንድን ነው? የሶሻል ህይወታችን ራሱ ሰው መርዳት እየቻልን ሰርተን መግባት እየቻልን ስንት ነገር እናጣለን። አሁን ለምሳሌ እኔ አሁን እሱ ቤተሰብ አስተዳዳሪ ነው። እንደገና ደግሞ እኔ ደግሞ ከትምህርት ተቋርጬ ነው ያለሁት። እንደገና ኢኮኖሚካሊ ደግሞ
እዚህ መተን ስንት ነገር ነው ያወጣ ነው ቢያንስ እናስታምበት እንደገና ደግሞ መድኃኒቶችም እንደዚሁ እንገዛበት ከቤታችን ርቀን ያለ ነው ለኛ ምግብ እንደዚሁ የተለያየ ነገርና በጣም ብዙ ነገር ነው ያጣን ያለ ነው እና ለወደፊትም አሁን በጣም አስቸጋሪ ኮንዲሽን ላይ ያለ ነው እሱም የመዳን ፕሮባቢሊቲው አሁን ያው ብረት ገብቶለታል እንደዚሁም ኢንፌክሽን ፈጥሮበት ብዙ ሰዓት አሁን እንደሚወስድ ነው ዶክተሮች ጋር ያወራን ያለ ነውና ትራፊክ አደጋ በጣም አስከፊ ነው በሁሉም በሶሻልም ኢኮኖሚካሊም እንዲሁም ደግሞ በብዙ ነገር ብናየው አደጋ ነው በጣም አስቸጋሪ ነው አደጋ ድራሹ ላይ ደግሞ አሁን ስንል አሁን እሱም አንደኛ በኢኮኖሚም እሱኛም እንትር ማለት አለበት ይያል ኢኮኖሚ ድግፍ አለበት ስንል እንደገና ደግሞ እሱ ማረሚያ ነው እንደገና እሱ ማረሚያ ሲገባ የሱም ቤተሰቦች እንደዚሁም ይቸገራሉ እኛም ደግሞ የተቸገርን ያለ ነው አሁን እዚህ ጋር ኢኮኖሚካሊ ስናየው በጣም በጣም ተጎጂ ነው እንኳን ለሰው አይደለም ለሀገር ራሱ ምክንያቱም ይሄ አደጋ የደረሰበት ሰው እስከ አካል ጎዶሎ እስከ ማን ድረስ እስከ ሞት ድረስ እንዲሁም ደግሞ ኢኮኖሚካሊ አገር መደገፍ የሚችል ሶሻሊ ደግሞ ሰው መርዳት የሚችል ሰው አሁን ምንድነው ያለው አልጋ ላይ ተቀምጦ ብዙ ነገር ሳይኮሎጂካሊ ራሱ እናየው እሱ ራሱ እየተጎዳ ነው ያለውና አደጋ ድራሹ አንደኛ ቤተሰብ ወይ ታስሮ ይሆናል በዛን ሰዓት አደጋ በደረሰ ሰዓት ህግ ደንብ ተላልፏል ወይ ህግ እንትን ብሏል ታስሮ ነው ያለው ሁለተኛ ደግሞ ይሄኛው ልጅ ደግሞ አካል ጎዶሎ ድረስ ቢደር የመድረስ ፕሮባቢሊቲ ስላለ እና በጣም ከባድ ነው ያው ብዙ ጊዜ የምናስበውና ያው የሚገጥመን ነገር የተለያየ ናቸው እሱ ያው እንድሜ አጋጣሚ ለስራ እንደዚህ ረዳትነት ነበር እየሰራለሁ ቅዳሜ ማታ ነበር 2 ሰዓት አካባቢ ላይ ፍሬንም ቢብሎት ነው እንግዲህ ያለና በዛ አጋጣሚ ነው ጉዳት ያው ከባድ ጉዳት ነው የደረሰበት ወንድሜ አላማ አለው ብዙ አላማ አለው ሹፌር ለመሆንም ኦፕሬተር ለመሆንም ያ ብዙ ጊዜ ጥረት ሲያደርግ ነበር እንግዲህ እንደ እግዚአብሔር ፍቃዱ ነው ያው ህይወቱ ተርፏልና አደጋው ትንሽ ከበድ ያለ ነው የመንገድ ላይ የትራፊክ አደጋ የሚከሰትባቸው መንስኤዎች በርካቶች ናቸው። ከፍጥነት ወሰን በላይ ማሽከርከር፣ ጠጥቶ ማሽከርከር ትልቁን የአደጋ ቁጥር የሚይዙ ናቸው። በተሽከርካሪ አደጋ ምክንያት አደጋ አድራሹና አደጋ የደረሰባቸው ተጎጂዎች ላይ የሚደርሰው ኢኮኖሚያዊና ማህበራዊ እንዲሁም ስነ ልቦናዊ ቀውሶችን ያስከትላል። አደጋው ሲደርስ ቤተሰብ ላይም የሚያስከትለው ጉዳት አለ። ሰውየው ላይ ብቻ ደርሶ የሚቆም አይደለም እንደፈለገ የሚንቀሳቀሰው እንደፈለገ እየሮጠ እየተሯሯጠ እየሰራ ቤተሰቡን የሚያስተዳድር ሰው የትራፊክ አደጋ ሲደርስበት ጉዳቱ ለሱ ብቻ ሳይሆን የሚያስተዳድራቸው ሰዎች ላይ በተመሳሳይ ችግር ሊያስከትል ይችላልና የትራፊክ አደጋ አስከፊነቱ በጣም ከፍተኛ ነው። አደጋ አድራሹ አደጋ ያደረሰው ሰው ላይ በተመሳሳይ አንድ ሰው አደጋ ካደረሰ ያው በህግ ተጠያቂነት አለ። የህግ ተጠያቂነት ሲመጣ ደግሞ ከጀርባው የሚያስተዳድራቸው የሚረዳቸው ሰዎች ላይ በተመሳሳይ ጉዳት ይደርሳል። የኛ ሀገር ደግሞ አብዛኛውን ጊዜ ባል ስራ ይሰራል፣ ሚስት በብዛት ቤት ውስጥ ነው የምትቀመጠው። ስለዚህ ኃላፊነቶች በአንድ ሰው ላይ ያለ ነገር ስለሆነ ቤተሰብ ላይ ሊደርሰው የሚችለው ጉዳት በጣም ከፍተኛ ነው። እንደ አባት እንደፈለገ እየተንከሳቀሰ ቤተሰቡን ስለሚያስተዳድር አባት በሚጎዳበት ጊዜ እስከ ልጆችም እሱ የሚጦራቸው በሱ ስር ያሉ ሰዎች ላይ ነው ጉዳት ሊደርስ የሚችለው። በተመሳሳይ ያኛው ሰው ሲያስተዳድራቸው የነበሩ ሰዎች ላይ ተመሳሳይ ጉዳት ነው የሚደርሰውና ሁለቱም ላይ ነው ከፍተኛ ጉዳት ሊያስከትል የሚችለው። ጳጉሜ 3 ነው አደጋ የደረሰብኝ። አሁን አመቴ በቃ አመቴ ነው። ይሄ አሁን ብዙም አይደለም። አሁን ይሄ እንደገና አልተገናኘም ተብሎ እንደገና ኦፕሬሽን ተደርጎልኝ ነው ያለሁት። ወንድሜ አደጋ ደርሶበት ቢያንስ አሁን እዚህ ለአንድ አመት ሊሆን ነው ማለት ነው። እሱም ባልጋ ላይ ተቀምጧል። እኔም ደግሞ ከትምህርት ተጉላልቼ ፕራክቲካል ባህር ዳር ነበር የወጣሁት እና እሱን ለማስተማም እዚህ ነው አሁን እስካሁን ድረስ እዚህ ሚስ እያረኩ ነው ያለሁት። ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ መኪና አደጋ ደረሰብኝ። መገናኛ ነው እግረኛ ነበሩ
እንዴት ነበር ያደጋው ሁኔታ? አደጋው እንደ እሱ ጨርሶ ልታጠብ ሲል የአንደኛ ጓደኛ ሲሻገር እኔ መሾልከኛል ብዬ ልክ እሱ ሾልኮ ሄደ። እኔ ደግሞ ሾልክ ስል ጥብቅ አደረገኝ ከብረቱ ጋር። ከዛ ወዲያ በቃ አዙሮ ሲጨርስ ሰው እንትን ሰው መታሃል ምናምን ብሎ አስቆሙትና አቁሞ እንትን አለኝ። ግራግሬን ለብልን መጣን። ለብሉ በመጠየት አደጋ ወቃይ ለስራ ከመጣ 3 ወር ነው። የመጣበት ምክንያት ያው ለስራ ነበር። 3 ወር ነው ከመጣ በመኪና አደጋ ተገሽቶ ሞታ። ወልደው ለምብራ ጭብኛን ሞታ ለፋን አበላን ዋትናራ አዲስ አበባ ለስራ ነበር የመጣው። ያው እሱ ነበር የሚያስተዳድረኝ። 7 ልጆች አሉ። 2 መንታ ልጅ ያለው 4 እና 3 አንዳንድ ወልጅ ያለው 7 ልጅ አለኝ። እና የሚያስተዳድረኝም እሱ ነበረ። አሁን መተዳደሪያ ራሱ የለኝ። ሰባት ልጅ አለኝ ወልድ። 7 አመት አሽከርክር ያለው ግን 7 አመት አሽከርክር እስካሁን ደህና ነበርኩ። አሁን ከርቭ ናት ቦታዋ፣ ከርቭ ናት። ድልድይ ነው ቦታው ድልድይ ነው። ያቺ ቦታ ከርቭ ናት፣ እንደዚህ ያለ ከርቭ ናት። እዛች ላይ ሰው ለመያዝ ሩጫ ነው፣ በቃ ሩጫ ነበረ በእንትን በእለቱ። ያንን ሰውዬ ለማንሳት ስንሮረጥ ያኛው ጓደኛ ማለት እኔ ሞተው የኔ ጓደኛ ሞቷል። እኔ የተጋጨ ነው ማለት ግጭት ነው። እሱም ያን ሰዎች ይዞ ሲመጣ ሲሮጥ፣ እኔም የነዛን ለማንሳት ስሮጥ ይህ አደጋ ተፈጠረ። በጣም ከባድ ነው። እናትና አባቶቼ ደካማ ናቸው። የኔን እጅ ጠብቀው ነው የሚበሉት የሚጠቀሙት። ይህን ደግሞ ያንን ለማድረግ ደግሞ ተረጋግቶ መንዳት የሚመስለ ነገር የለም። የእናትና አባትን የቤተሰብን ነገ ወደፊት ልጆች ወልዶ ቤተሰብ ለመፍጠር ሲፈለግ ተረጋግቶ መንዳት በቃ። እንግዲህ እንደሰማችሁት ነገ ያልፍልኛል፣ የተሻለ ኑሮ እኖራለሁ፣ ቤተሰቦቼን አስተዳድራለሁ ብለው ለስራ የሚታትሩ በመንገድ ላይ የትራፊክ አደጋ ሳቢያ ህይወታቸው አልፏል። የአካል ጉዳተኛ ሆነው ይረዷቸው የነበሩ ቤተሰቦች ላይ ጥገኛ ሆነዋል። ጋሩም ኤለኙ ቀለባም ኤለኙ ዳችም ኤለኙ ኪራነሻን አመጣና ያበላና ልጆቼን ይዤ መንገድ ላይ ውጪ ላይ ነው ያለሁት። ቤት ራሱ የለኝም። ትንሽ የሳር ጎጆ ቤት ነበረችኝ፣ እሷ ፈርሳለች። ቀለብ ራሱ ለልጆች የሚያበላቸው ነገር የለኝም። እኔ አሁን በጣም ኑሮ ከብዶኛል። ጋርም የለኝ ጋርሜ ወል ወደቃ ነው ዘበነ ቀይረናር ዘበንዋ አሮዝ ዘብ ማልተ ቀናሽናር። ማታ ማታ የመንገዱን ጥበቃ እየሰራ ነበረ። ቀን ቀን ካገኘ የቀን ስራ ይሰራ ነበረ። ያው እንደዚህ አይነት አደጋ ጊዜ ብዙ ኢኮኖሚ ጉዳቶች ይደርሳሉ። እዚህ ጋር እሱም ሲያሳከም ብዙ ወጪዎች ነው እያወጣናለሁ እና ኢኮኖሚ ላይ በጣም ከፍተኛ ጉዳት አለው። ስለ መንገድ ላይ የትራፊክ አደጋ አስከፊነት በየጊዜው ይገለጻል። ነገር ግን የሰማነውን አደጋ ከመስማት ባሻገር ወደ ራስ በመውሰድ ጥንቃቄ አድርጎ ማሽከርከርና መንገድን በአግባቡ ከመጠቀም አንጻር ከፍተኛ ችግሮች መኖራቸውን በየመንገዶቻችን እየተመለከትን እንገኛለን። አደጋ መንስኤዎች ዋናው ነገር የስነ ምግባር ችግር ነው። የስነ ምግባር ችግር በብዙ መንገድ ስለሚታሰም ማለት ነው። ስነ ምግባር የሌለው አሽከርካሪ ወይም ነውጠኛ አሽከርካሪ የሚባለው በፍጥነት ያሽከረክራሉ፣ ትግስት አይኖራቸውም። ትግስት ከሌላቸው ደግሞ አደጋው ይደርሳል። ፍጥነት ካላቸውም ደግሞ አደጋው የከፋ ሊሆን ይችላል። ግን ስርዓት ያላቸውና ስነ ምግባር ያላቸው አሽከርካሪዎች አደጋው እንኳን ቢደርስ የሚያደርሱት አደጋ መጠነኛ አደጋ ነው የሚሆነው፣ ለከፋ አደጋ ሊያጋልጥ አይችልም። እና አብዛኛው እንደ መንስኤ አሁን መንስኤዎች የሚባለው እኔ በዋነኛ ደረጃ የስነ ምግባር ችግር ናቸው ብዬ ቅድሚያ በመከልከል አሁን አደጋ የሚያደርሱ አሽከርካሪዎች የስነ ምግባር ችግር ደንቡ ላይ ቅድሚያ መስጠት የሚገባቸው ቦታ ላይ ቅድሚያ እንዲሰጡ ስልጠናውን ወስደዋል፣ ትምህርቱን ተምረዋል፣ ያውቁታል። ግን በማን አለብኝነት የስነ ምግባር ችግር ስላለባቸው በሚያደርጉት ነገር ነው አደጋዎች ሊደርሱ የሚችሉትና ከዛ ባሻገር ደግሞ የብቃት ችግር ነው። ብቃት ሳይኖራቸው በድፍረት መኪና እያሽከረከሩ የሚደርሱ አደጋዎች ናቸው። በዋናነት ግን አንድ አሽከርካሪ ጥሩ ስነ ምግባር ኖሮት የሚያሽከረክር ከሆነ አደጋ የማድረስ እድሉ በጣም አነስተኛ ነው።
በመንገድ ላይ የትራፊክ አደጋ ሳቢያ አደጋ አድራሹም ሆነ ተጎጁ ከፍተኛ ኢኮኖሚያዊ፣ ማህበራዊ እንዲሁም ስነልቦናዊ ቀውሶች ይደርስበታል። በማሽከርከር ሙያ ላይ የተሰማራ አሽከርካሪ በሚያገኘው ገቢ ቤተሰቡንና ራሱን ያስተዳድር የነበረ በአደጋው ሳቢያ ይታሰራል። በዛ ወቅት እሱ የሚያስተዳድራቸው ቤተሰቦች ይጎዳሉ። ባስካለም ጎዳና ይወጣሉ። የተጎጂም ቤተሰብ ተሯሩጦ ያስተዳድር የነበረ ያልጋ ቁራኛ ሲሆን በተመሳሳይ እነሱም ይጎዳሉ። ታዲያ ይህንን ቤተሰብ እየለያየና እየበተነ ያለውን የመንገድ ላይ የትራፊክ አደጋ አሽከርካሪው፣ እግረኛውና አጠቃላይ የመንገድ ተጠቃሚው ህግና ደንቡን በማክበር ማሽከርከርና መጓዝ ይኖርብናል እያልን በመልእክቶች ተሰናበትን። ሰላም። በትራፊክ አደጋ ምክንያት ብዙ ሰዎችን እያጣን ነው። አካላቸውን ብዙ ሰዎች አጥተው በየሆስፒታሉ አሉ። በየቤታቸው የአልጋ ቁራኛ ሆነው ያሉበት ሁኔታ አለ። ስለዚህ ማንኛውም አሽከርካሪ ሲያሽከረክር በጥንቃቄ ማሽከርከር አለበት ብዬ ነው የምለው። በተመሳሳይ ደግሞ እግረኞችም መንገድ በሚያቋርጡበት ጊዜ በአግባቡ እና ጥንቃቄ አድርገው መኪናን ጉዕዝ የሆነ ነገር ነው፣ የተለያዩ ችግሮች ሊያጋጥሙት ይችላሉ። የሚያሽከረክረውም ሰው የስነ ምግባር ችግር ሊኖርበት ይችላል። ስለዚህ አይተው መንገድ ማቋረጥ አለባቸው ብዬ ነው እኔ የምለው። አዎ፣ ለአሽከርካሪዎችም እንዲሁም ለትራፊክ ስራ ላይ ያሉት እስከ መንጃ ፍቃድ እስከሚሰጡት ድረስ ብዙ ነገር መናገር እፈልጋለሁ። ግን ምንድን ነው ቢያንስ ገና ከመጀመሪያ አንድ ሰው መንጃ ፍቃድ ሲያወጣ እስኪሉ ምን ያህል ነው ብሎ ሜጀር ተደርጎ በደንብ ቢያንስ ያ ነገርን በእኛ ሀገር ላይ በደንብ መታየት አለበት እንጂ ስለነዳ መሪ ስለጨበጠ ያ ሰው እንትራ በቃ ችሏል ማለት አይደለም። ስለዚህ እኔ እንደራሴ ማለት የምፈልገው ነገር ምንድን ነው በደንብ በተለይ እዚህ መንጃ ፍቃድ ላይ የሚሰሩ ሰዎች ያንን ሰው መሰናክሉንም ሁሉንም እንደዚሁም ኮምፒውተሩንም ሁሉንም ነገር ማወቅ አለበት። ይህ ሰው ብቁ ነው ወይ ብላችሁ ካመናችሁበት በኋላ መንጃ ፍቃዱ ብትሰጡትና እንደገና ደግሞ ስቀጥል ወደ ትራፊኩ ስራ ላይ የተሰማራችሁ አካላት ትራፊኩ ላይ የምትሰሩት ስራ ቢያንስ በቃ ሴኪዩር መሆን አለበት። መምከር እንደዚሁም ደግሞ አጠጥተው እንዳያሽከረክሩ፣ ቅመው እንዳያሽከረክሩ። በተለይ ደግሞ ያው ቅሞ ቅም ያለው አይልም፣ አጭሶም አጭስ ያለው አይልም። እና ያን ማቴሪያሉም እየተጠቀማችሁ ቼክ እያደረጋችሁ እያስቆማችሁ ስፒድ ብሬከሩንም እየተጠቀማችሁ አሽከርካሪዎችን ብትገድቡልን ብዬ መልእክት ነው የማስተላልፈው። ምክንያቱም ያው እያየነው ነው። እኔ ራሱ አሁን በቃ ከስራዬ ተጎላልቼ እንደገና ወንድሜ ምን ይሆናል የወደፊቱ ህይወቱስ ምን ይሆናል እያልኩኝ ስጋት ላይ ነው ያለሁት። እና ለቤተሰቦችም አሁን ከእኛ ከእነሱ ብር ስንፈልግ እነሱ መረዳት እያለባቸው እኛ አሁን ከእነሱ ላይ ነው አሁን ዲፔንድ ሆነን ያለ ነው። እና የትራፊክ አደጋ አስከፊነት ብዙ ማለት ይቻላል፣ ግን በትንሹ ቢያንስ ወደ ተጠጊነት ወደ አካል ጎደሎነት እስከ ሞት ድረስ ኢቨን እስከ ሞት ድረስ የሚያደርስ ነው። እና ለአሽከርካሪዎችም ደግሞ ምክር የምሰጠው በቃ እንደርሳለን፣ ካሰብንበት እንደርሳለን፣ ረጋ ብለን እንሂድ። ቢያንስ መንገዱን አይተን ከርቭ ከሆነ ክላክስ አድርገን የሚመለከተውን ነገር የትራፊክ ደንቦችን ተከትለን እንሂድ። ለወደፊት ወገናችን እንጠብቅ። ሴፍቲ መጀመሪያ ለራሳችን ህይወት እንጠንቀቅ እንጂ እዛ ቦታ ላይ መስን ሰዓት ደርሰን 5 ብር 10 ብር ለቅመን ሀብታም እንሆናለን አይደለም። እና ህይወታችን እንታድግ እንታድግ የሚለውን ነገር ቅድሚያ ህይወት ነው። እና ብሩ ይደርሳል፣ ሰርተን የምናገኘው ነው። እና ይህ ነው የምለው ነገር። ሰላም ወጥቶ እንዳይቀር ወገኔዋ ጥንቃቄ እንውሰድ። ሰላም ወጥቶ ሰላም ወጥቶ እንዳይቀር ወገን ደም ከንቱ እንዳይፈስ ካሰብንበት ቦታ እንድንደርስ። Second, second, cascade.
ካሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ በቦታችው ከቶ አትንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽ